ከባለፈው ከስፐርስሊ እና ዴንስሊ ፖፕሌሽን የቀጠለ የጂኦግራፊ ፓርታችን ነው። ፋክተርስ አፌክቲንግ ፖፕሌሽን ዲስትሪቢዩሽን ኢን ኢትዮጵያ። You can easily see from the preceding information that the distribution of population in Ethiopia is extremely uneven. ባለፈው እንዳየነው የኢትዮጵያ ፖፕሌሽን አንኢቭን ላይ ነው። አንደኛው ላይ በሃይላንድ ላይ በጣም የተከማቸ፣ ሎውላንድ ላይ ደግሞ በጣም ስፐርስሊ የሆነ ነው ብለናል። This extreme unevenness results of a number of factors. ይሄ ደግሞ በፊዚካል እና በሂውማን ፋክተሮች እንደሚመጣና የውሃ የሶይል ምናምን ፋክተሮችን አይተናል። So these factors are grouped into two, human እና ፊዚካል። ፊዚካል አሁን የምናየው እነዛን ፊዚካል እና ሂውማን ፋክተር ያልናቸውን ዲፕሊ ገብተን ነው ማለት ነው። አንድ ቦታ ፊዚካሊ ፋቨረብል ነው ስንል ምን ማለታችን ነው፣ እንዴት አይነት ነው ምናምን ዲቴል ገብቶ ነው የሚያሳየን። The most significant physical factor affecting the distribution of population in Ethiopia are the following. እነዚህ አራቱ ፊዚካል ፋክተሮች የሰትልመንትን ወይ ደግሞ አንድ ቦታ ላይ እንስፈር አንስፈር የሚለውን ነገር በጣም የሚወስኑልን ዋና ዋና ነገር ወሳኝ ኤሌመንቶች ናቸው። ምንድን ናቸው? አንደኛው ክላይሜት። ክላይሜት ማለት ሬንፎል እና ቴምፕሬቸር ማለት ነው። ያ ቦታ ሙቅ ነው፣ ቀዝቃዛ ነው፣ ያ ቦታ ዝናብ ያገኛል አያገኝም፣ ዝናብም አግኝቶ በጣም ረግረግ ያልሆነ ወይ ደግሞ ድርቅ ያልመታ ቦታ ማለት ነው፣ ፋቨረብል የሆነ። ሌላው ሶይል ለማረስ እና ለግጦሽ የተመቸ መሬት ነው ወይ። ሶስተኛው ናቹራል ዋተር ሰፕላይ ውሃ አቅርቦት አለ ወይ። አራተኛው ስሎፕ መቼስ ምንም ያህል ሰዎች ሃይላንድ ላይ መኖር ቢፈልጉም ቀጥ ያለ ተራራ ውስጥ ሰትል ማድረግ አይችሉም። ስለዚህ ስሎፕም ማተር ያደርጋል። ሪሊፍ ምን ቶፖግራፊ ምን አይነት ነው፣ ላቲቲዩዱ አልቲቲዩዱ ምናምን። ስሎፕ እና አልቲቲዩድ ምን ያህል ሃየር ነው እና ምንድነው የሚባለው ኢንክሊኔሽኑንም ያያሉ። ሌላው ቬጂቴሽን ከቨር ዱርም ሊሆን አይገባም፣ ምንድነው በረሃም ሊሆን አይገባም። ስለዚህ ቬጂቴሽን ከቨር፣ ሪሊፍ፣ ናቹራል ዋተር ሰፕላይ፣ ሶይል ፈርቲሊቲ፣ ክላይሜት የምንላቸው አምስቱ ወሳኝ ፊዚካል ፋክተሮች ናቸው። ለምን? ሰትልመንትን ዲተርማይን ለማድረግ። In Ethiopia, most of the physical factors are influenced by altitude. ኢትዮጵያን በጣም አፌክት ከሚያደርጋት አንደኛው ፊዚካል ፋክተር እንትን ነው፣ አልቲቲዩድ ነው። ከብዙ ሀገራትም የተለየ አይነት ቴምፕሬቸር ምንድነው የተለየ አይነት ክላይሜት እንዲኖራት ያደረገው አልቲቲዩዷ ነው። ምክንያቱም ያለችው ከነ ኬንያ ከነ እዚህ ኢኩዌተር አካባቢ ካሉት ሀገራት ጋር ተመሳሳይ ነው። ተመሳሳይ የፀሐይ ኢንክላይኔሽን ነው የምታገኘው። ነገር ግን ሌሎች በጣም ሀሩርና ደረቅ ሲሆን ኢትዮጵያ በአንጻሩ በጣም ምንድነው ፋቨረብል የሆነ ኮንዲሽን ያላት ሀገር ናት። ምክንያቱም ከፍተኛ ስፍራ ላይ ስለምትገኝ ነው። የኢትዮጵያ ሕዝብ 88 ያህል ከ1400 ኪሎ ሜትር በላይ ይኖራል አላልንም? ስለዚህ ሃይላንድ ሀገር ናት። በጣም በአልቲቲዩድ አፌክት ትደረጋለች። Therefore, altitude is the most crucial physical factor influencing patterns of population distribution and settlement in the country. ያልኩት ነገር ነው። Studies in climatology make it clear that rainfall increases while temperature decreases with an increase in altitude. altitude በጨመረ ቁጥር ቴምፕሬቸር ይቀንሳል። altitude በጨመረ ቁጥር ሬንፎል ይጨምራል። ስለዚህ ከሌሎች ቦታዎች ሁሉም ተመሳሳይ ቦታ ላይ ሆኖ ዝናብ ሳያገኙ ሲቀሩ ቴምፕሬቸራቸው ሙቅ ሲሆን፣ ኢትዮጵያ ግን ከፍ ያለ ቦታ ስለሆነ ቴምፕሬቸርም ይቀዘቅዝላታል፣ ዝናብም ይዘንብላታል ማለት ነው። Synthetically, this means that rainfall is very low and temperature is high in lowlands, while rainfall is high and temperature moderately low in the highlands. ስለዚህ ቅድም ያልኩት ነገር ሎላንድ ላይ ሲሆን ሞቃታማ የሆነ ቴምፕሬቸር እና ትንሽዬ ዝናብ አለ። ሃይላንድ ላይ ሲሆን ግን ሬንፎሉም ሃይ ይሆናል፣ ቴምፕሬቸሩም ሞደሬትሊ ሎ ይሆናል ማለት ነው። Since soil formation and vegetation growth are closely associated with adequate rainfall and moderate temperature, highlands tend to have a better soil and vegetation cover. አንዴ ቴምፕሬቸራችንና ዝናባችን ተስተካከለ ማለት ደግሞ ከዛ በኋላ ያሉት ሌሎቹ ፋክተሮች በእነዚህ ላይ ዲፔንድ የሚያደርጉ ናቸው። ለምሳሌ የሶይል ፎርሜሽን፣ ሶይሉ መቼስ ዝናብ በሌለበትና ጥሩ ቴምፕሬቸር በሌለበት ቦታ ላይ ገራሚ ሶይል ማግኘት ከባድ ነው። ቬጂቴሽን ግሮዝ፣ ዝናብ ያላገኘ ቬጂቴሽን መቼስ ሊኖር አይችልም። ሌላኛው ደግሞ ብቻ
ሶይሉም ቬጂቴሽኑም ሪሊፍ እንኳን አይደለም ግን ዋተር ሰፕላዩም እነዚህ ሌሎቹ ፋክተሮች ተያይዘው የሚመጡት ከቴምፕሬቸር እና ከሬንፎል ጋር ነው። ሬንፎል እና ቴምፕሬቸር ደግሞ ከአልቲቲዩድ ይመጣሉ። ስለዚህም ነው የኢትዮጵያ ሴትልመንት እና ካንትሪዋ በሪሊፍ በአልቲቲዩድ ሃይሊ አፌክትድ ናት የምንለው። Lowlands in Ethiopia are characterized by scarcity of rainfall, high temperature, poor vegetation, and soil conditions. In addition to these negative factors, the prevalence of tropical diseases such as malaria, yellow fever contributes to the sparse population distribution in such areas. ማለትም ሎውላንዶቹ ደግሞ ምን አይነት ካራክተር አላቸው? በጣም ሙቀታማ፣ ትንሽዬ ዝናብ፣ ፑር የሆነ ኒውትሪየንት ያለው ሶይል ኮንዲሽን፣ ቬጂቴሽን ብዙ የሌለበት። ይሄ ብቻ ሳይሆን ይሄ ተፈጥሯዊ ነገሩ ብቻ ሳይሆን በጣም ብዙ በሽታ አምጪ የሆኑ ወባ ምናምን አሉበት እዛ አካባቢ። ስለዚህ ለመኖር የማይመች ቦታ ነው ማለት ነው ሎውላንዱ። For the reason of tropical disease, most of the valleys of the major river of Ethiopia are also characterized by sparse population concentration. በእነዚህ ዲዚዞች አማካኝነት አብዛኞቹ የሪቨር ቫሊዎቹም ስፐርስ የሆነ ፖፕሌሽን ያላቸው፣ ምክንያቱም በእነዚህ ቫሊ ላይ የሚገኙ ቦታዎች ብዙ ለበሽታ የሚያጋልጡ ዲዚዞችን የያዙ ናቸው። ትሎች አሉ፣ ነፍሳት አሉ፣ አካባቢው ወበቁ ላይ ይመች ይችላል። እነዚህ ቦታዎች ደግሞ ረግረግ ምናምን የሞላባቸው ናቸው። ስለዚህ እነዚህም ስፐርስሊ ፖፕሌትድ ይሆናሉ በበሽታው ምክንያት ማለት ነው። ሰው መኖር አይፈልግም። ሪቨር ቢኖርም ዋተር ሰፕላይ ቢኖራቸውም ግን ያው በበሽታ መጠቃታቸው ስለማይቀር ዋተር ቦርን ዲዚዝ ምናምን ጫፍ የሪቨር ቫሊ ላይ ሊኖር ስለሚችል አይመረጡም። The main exception is the Awash River Valley, where irrigation agriculture is practiced. ነገር ግን ይሄንን ካራክተሪስቲክስ የማይጋራ አንድ ሪቨር አለ፣ አዋሽ ሪቨር ነው። የአዋሽ ሪቨር ቫሊ ሰዎች በደንብ የሚጠቀሙበት እና ኢሪጌሽን ደግሞ ለኢሪጌሽን ደግሞ የሚውለው ሪቨር ነው። ስለዚህ ይሄንን ካራክተሪስቲክስ ለሪቨሮች ስንሰጥ አዋሽ ሪቨርን ኤክሰፕሽናል አድርገን ነው። This overall pattern differs from what can be seen in other parts of the world, where valleys of major rivers are zones of large concentration of people. ምንድነው የሚለው አሁን የሪቨር ቫሊዎች ለመኖር ምቹ አለመሆን በኢትዮጵያ የሆነ ወጣ ያለ ካራክተር ነው። ምክንያቱም አብዛኞቹ ሀገሮችን ብትመለከቱ ስልጣኔያቸው ሪቨር ቫሊ ላይ ዲፔንድ ያደረገ ነው። ሪቨር ቫሊ ላይ በጣም ብዙ ህዝብ ተከማችቶ ነው የሚኖረው። ኢትዮጵያ ላይ ብቻ ነው ህዝቡ ሪቨር ቫሊዎች ላይ የተለያየ ዲዚዝ ስላለ ሰትል የማያደርገው። ስለዚህ ያው የኢትዮጵያ ዩኒክ ካራክተር ነው ማለት ነው ይሄ ራሱ ከሌሎች የሚለያት ነገር። However, with the improvements in agriculture and medical technology, Ethiopia's lower major river valley might in the future attract more people and densely populated. ነገር ግን እነዚህ ሪቨር ቫሊዎች በስነ ስርዓት ከተያዙ ሜዲካል የሆነ ኬር እና ምንድነው እንክብካቤ ተደርጎ አካባቢው ከጸዳና በሽታውን ኮዝ የሚያደርጉት ነገር ከጠፉ ሰው እዛ ላይ ኮንሰንትሬትድ ሆኖ ሊኖር የሚችልበት እድል ሊፈጠር ይችላል ወደፊት። ፔጅ 174 ላይ ቴብሉን ተመልከቱት። 4.5 የአልቲቲዩድ እና የፖፕሌሽን በኢትዮጵያ ሪሌሽናቸውን ነው የሚያሳየው። ከ2600 እስከ 1000 ድረስ ያለውን አልቲቲዩድ ያስቀምጥና በዛ አካባቢ ደግሞ ምን ያህል ህዝብ አክዩሙሌትድ እንደሆነ ያሳያቸዋል ማለት ነው። ስለዚህ እናንተ ቴብሉን ይዩት፣ ከታች ያለውን ዲስክሪፕሽን ደግሞ እናንብበው። From the table 4.5, we can understand that 77.5% of the populations in Ethiopia live in an area with altitude above 1800 ሜትር። ባለፈው እንዳልነው 77.5% የሚሆኑት የኢትዮጵያ ህዝቦች የሚኖሩት ከፍታው ከ1800 ሜትር አባቭ ሲ ሌቭል በሆነ ቦታ ላይ ነው ማለት ነው። And that these areas constitute only 37.6% of total area of the country. 77% የሚሆነው ህዝብ የሚኖረው የሀገሪቱ 37.6% የሚሆን ቦታ ነው። ከ100% አለ አይደል? እንደ 100%ነቱ ላይክ የሆነ በ100% ላይ ብቻ ኢቭን የሆነ ዲስትሪቢዩሽን ይገባ ነበር። ነገር ግን ሎውላንዶቹ ስለማይመቹም ስላልን
37% የሚሆነው የሀገሪቱ ክፍል ላይ ነው እነዚህ 77% ህዝቦች የሚኖሩት ማለት ነው። Area below 1800 meter, which constitutes about 63% of the total area of the country, supports 22.5% of the total population of the country. ባለፈው እንዳየነው ከ1877 ይልና 11% ደግሞ ከ1400 ይላል። ነገር ግን ከ1800 በታች ያሉትን ጠቅላላ ስንመለከት ደግሞ 22% ማለት ነው። በሀገሪቱ 63% የሚሆነው ኤሪያ ላይ ይኖራሉ ማለት ነው። አንፕሮፖርሽናል ነው። ምክንያቱም 77ቱ ብዙ ሆኖ ሳለ 37 መሬት ላይ ይኖራሉ። 22ቱ ደግሞ ትንሽ ሆኖ ሳለ 63% የሚሆነውን መሬት ይይዛሉ ማለት ነው። This information clearly shows that altitude is the most significant physical factor that affects the distribution of population in Ethiopia. ይሄ ደግሞ የሚያሳየን ምንድነው? አልቲቲዩድ በጣም ወሳኙ የፊዚካል ፋክተር እንደሆነ ኢትዮጵያ ውስጥ ማለት ነው። አሁን ደግሞ ወደ ሂውመን ፋክተሮች እንይ። የትኞቹ ሂውመን ፋክተሮች ናቸው የሰዎችን አኗኗር ሰትልመንት ዲተርማይን የሚያደርጉት? The major human factors which have influenced population distribution in Ethiopia are the following. 1. Types of economical activity, and the second, historical pattern of the population movement. ስለዚህ ሰብአዊ የሆኑ ፋክተሮች የሰው ልጅ ፖፑሌሽን ዲስትሪቢዩሽን አፌክት የሚያደርጉት ማለት ነው ሁለት ነገሮች ናቸው። አንደኛው እዛ አካባቢ ላይ የሚሰራው የስራ አይነት ኢኮኖሚካል አክቲቪቲው የጉልበት ነው ወይስ የጭንቅላት ይሄ የቢሮ ምናምን አሁን የከተማና የእርሻ ነው ወይስ የግጦሽ ብቻ የኢኮኖሚካል አክቲቪቲ ታይፑን ማለት ነው። ሌላኛው ደግሞ ሂስቶሪካል ፓተርን ነው የአካባቢ የታሪካዊ አመጣጡ። እነዚህ ሁለት ነገሮች አፌክት ያደርጋሉ የሰዎችን ፖፑሌሽን ዲስትሪቢዩሽን። ስለዚህ ዲቴይሊ ስንመለከተው የመጀመሪያው ምንድነው? ታይፕስ ኦፍ ኢኮኖሚክ አክቲቪቲ። The type of economic activity performed in area strongly influenced carrying capacity of the land. የአንድን ቦታ ፖፑሌሽን ዴንሲቲ የመያዝ ምን ያህል ካፓሲቲ ማለት የመያዝ አቅም ማለት ነው። የአንድን ቦታ የህዝብ የመያዝ አቅም የሚወስነው አክቲቪቲው ነው። ለምሳሌ አንድ ቦታ ላይ ተፈላጊ የሆነ ባንክ ያለበት ቦታ እንመልከት። እዛ ባንኩ አካባቢ ያለው ስፍራ የሚኖረው ህዝብ በዛ ነው የሚወሰነው። ምክንያቱም ባንክ ውስጥ መስራት የሚፈልጉ ሰዎች ሁሉ እዛ አካባቢ በጣም ይጠራቀማሉ፣ ይከማቻሉ፣ ይኖራሉ ማለት ነው። ስለዚህ የዛን አካባቢ ይሄ የስራው አይነት የባንክ ሰራተኝነት ማለት ነው እዛ አካባቢ የሚኖሩትንም የፖፑሌሽን የቦታውንም የህዝብ የሚያዝ አቅም ኢንፍሉዌንስ አድርጎታል ማለት ነው። Consequently, the carrying capacity influences the number of peoples that can be inhabited in a given area. Being a country of a diverse environmental and cultural condition, Ethiopia offers ample evidence of this relationship. ምን የሚለው የአንድ ቦታ የመያዝ ካሪንግ ካፓሲቲ ማለት ህዝብ የመያዝ አቅም አይደል የአንድ ቦታ። ስለዚህ ይሄ የህዝብን የመያዝ አቅም የአንድ ቦታ ደግሞ የህዝቡን ቁጥር አፌክት ያደርገዋል። በአንድ ፖፑሌሽን ምን ያህል ሊኖር እንደሚችል መቼስ ከመጠን በላይ ሊኖር አይልም። አላ ላይክ ካፓሲቲ አለው መጠን አለው መያዝ የሚችለው እሱ ምን ያህል ሰዎች እንደሚኖሩ አፌክት ያደርጋል። ለምሳሌ ኢትዮጵያን ብንመለከት በጣም የተለያየ ካልቸር እና የተለያየ ዳይቨርስ የሆነ ኢንቫይሮንመንት ያላት ሀገር ናት። ስለዚህ ለነዚህ የሆነ ኤቪደንስ ታሳያለች። አንድ ቦታ ላይ ያለው የስራ አይነት የተለየ ነው። ማዕድን ቁፋሮ ሊሆን ይችላል፣ አግሪካልቸር ሊሆን ይችላል፣ ህዝብ ምንድነው ከብት ማርባት ይሆናል። The arid and semi-arid lowland areas of Ethiopia are areas that are more suitable for pastoralist activities than for crop farming. አሁን ለምሳሌ እነዚህ ደረቅና ከፊል ደረቃማ የምንላቸው የኢትዮጵያ ክፍሎች አሉ አይደል? እነዚህ ብዙ ጊዜ እንስሳት ለማርባት ዘላን የሆኑ የለም እንስሳቸውን ይዘው ከአንድ ቦታ ወደ ሌላ ቦታ የሚዘዋወሩ ለእንደዚህ አይነት እንጂ ለክሮፕ ፋርሚንግ አይሆንም። By its nature, pastoralism is an economic activity that requires large area of grazing land. ፓስቶራሊዝም የሚለው ያ እንስሳትን ይዞ ስለሆነ የሚንቀሳቀሰው ያ አካባቢ ያ ፓስቶራሊስት የሚኖርበት አካባቢ ብዙ የግጦሽ መሬት ሊኖረው ይገባል። In most pastoralist areas of Ethiopia, the land requirement for grazing is as large as 20 hectares or more per head of cattle. አንድ ብቻ የአንድ ፓስቶራሊስት ሰው ካለ ብዙ የሚያረባ ማለት ነው። አትሊስት
20 ሄክታር መሬት ለግጦሽ ያስፈልገዋል። አይፈረድባቸው ማለት ላይክ አሁን ስናየው 20 ሄክታር የሚያስፈልጋቸው ከሆነ አንድ ፓስቶራሊስቶች ያ ሁሉ ፖፑሌሽን እንትን ላይ መኖሩ ጥሩ ነው፣ ሃይላንድ ላይ መኖሩ። ምክንያቱም እዚህ ላይ ስፐርስሊ መሆን በጣም ከባድ ነው። each household might possess hundreds of cattle and as a result people need large area of grazing land. okay አንድ ሰው 100 ካትል ሊኖር ይችላል። በዛው ልክ በጣም ሰፊ መሬት ለግጦሽ ያስፈልገዋል። this force them to move from area to area to another in search for better pasture land and water for their animals. ይሄ ደግሞ ምን ያደርጋቸዋል? አንደኛው ቦታ ላይ ተቀምጠው ግጦሹ ሲያልቅባቸው ውሃ ሳይኖር ሲቀር ምናምን ወደ ሌላ ቦታ መዘወር አለባቸው። ሌላ የግጦሽ መሬት ያለበትና ውሃ ያለበት ቦታ ማለት ነው። Under such a condition, the distance separating one pastoralist community from other is usually a large. ስለዚህ አንድ ፓስቶራሊስት እዚህ ጋር ሰትል አድርጎ ከሆነ ሌላ ፓስቶራሊስት አጠገቡ መጥቶ መስፈር አይችልም። ምክንያቱም አንድ ላይ ከብቶቻቸው ተደባልቆ በጣም ሰፊ እንትን ያስፈልጋቸውና ላይክ ኮምፎርታብል የሆነ እንትን አይሆንላቸውም። ስለዚህ አንድ ፓስቶራሊስት እዚህ ጋር ካለ ሌላኛው ፓስቶራሊስት ከዚህኛው ፓስቶራሊስት እጅግ ርቆ መሆን አለበት። ለከብቶችም ምንድነው ግጦሽ መሬት ራቅ ያለ ብቻ ራቅ ብሎ መስፈር አለባቸው ለዚህ ምክንያት ሲባል። That's why pastoralists is considered as a greedy of space. ለዛ ነው ብዙ ፓስቶራሊስቶች ለሱቁንቁን ናቸው፣ ለስፔስ ይባላል። ሱቁንቁን ሆኖ ሳይሆን ላይክ አላ ምንድነው በጣም ያስፈልጋቸዋል መሬት ለግጦሽ ምናምን። Due to this condition, population densities are extremely low in areas of pastoralism. በዚህ መንገድ በቃ እስከ 20 ሄክታር ለከብቶቻቸው ለራሳቸው ደግሞ መኖሪያ ይኖራል። በዚህ ዲስታንስ ውስጥ እየኖሩ ሎላንድ ውስጥ የሚኖረው ህዝብ በጣም ስፐርሽሊ ነው። As has been said earlier, compared to the pastoralist area, crop farming areas have a greater carrying capacity and higher densities of population. ቅድም እንዳልነው ከፓስቶራሊስቶች ኤሪያ ይልቅ የክሮፕ ፋርሚንግ ኤሪያ ብዙ ሰዎችን የመያዝ ካፓሲቲ አለው እና ዴንስ የሆነ ፖፑሌሽንም እዛ አካባቢ ይኖራሉ። This is typically the case in the highland areas of Ethiopia where natural conditions are suitable for crop cultivation. ሃይላንድ ላይ የሚካሄደው ይሄ ነው። ብዙ ለክሮፕ ካልቲቬሽን አመቺ የሆነ ኤሪያ አለ። ሰውም እዛ ላይ በብዛት ይሰፍራል። The land in the crop farming highland areas, the land-man ratio is significantly higher than the one in the pastoralist lowland. ነገር ግን ምንም ያህል ዴንስሊ ይኑር ግን ቅድም እንዳልነው ፓስቶራሊስቶች የግጦሽ መሬት ያስፈልጋቸዋል። ከዛ ከግጦሽ መሬት የሚበልጥ ለአንድ ገበሬ መሬት ያስፈልገዋል ሰብሉን የሚያመርትበት ማለት ነው። However, the crop farming area of Ethiopia do not have a uniform carrying capacity or population densities. ቢሆንም ግን የኢትዮጵያ ክሮፕ ፋርሚንግ ኤሪያዎቹ ዩኒፎርም የሆነ carrying capacity አይደለም ያላቸው። አመቱን ሙሉ ላይ ካለ ያለ ዩኒፎርም ኮንስታንት የሆነ carrying capacity እና density አይደለም ያላቸው። Population density is significantly influenced by the type of crop cultivated. የዛ አካባቢ ህዝብ ቁጥር የሚወሰነው ምን አይነት ክሮፕ ፕሮዲዩስ ይደረጋል በሚለው ነው። For instance, the northern and north central highland areas of Ethiopia, the most cultivated crops are cereals. በሰሜንና ምንድነው ማዕከላዊ ሴንትራል ኢትዮጵያ የምንለው ብዙ የሚመረተው እነዚህ ጥራጥሬዎች፣ እህሎች፣ ጤፍ፣ ስንዴ ምናምን ናቸው። Cereals have relatively low yield per unit area. እና እነዚህ ሴሪያሎች ደግሞ በትንሽ ኤሪያ ከሆነ ፕሮዲዩስ የሚደረጉት ያው ትንሽ ነው ፕሮዲዩስ ምንድነው የሚያፈሩት። በገፍ በሰፊው ከታረሱና ከተመረቱ ደግሞ ሰፊ ብዙ ምርት ይሰጣሉ ማለት ነው። ስለዚህ ይልዳቸው በትንሽ ኤሪያ ከሆነ ትንሽ ውጤት ነው የሚሰጡት። Therefore, these areas tend to have relatively lower carrying capacity and population density. ስለዚህ አብዛኞቹ ይሄንን ሴሪያሎችን የሚመረቱበት ቦታ ያለው ህዝብ ፖፑሌሽን ዴንሲቲ ትንሽ ነው። ምክንያቱም ፖፑሌሽን ዴንሲቲው እዛው መሬቱ ለእንትን ሰፊ መሬት ላይ ስለሆነ እንደዚህ ሴሪያሎች የሚዘሩት እዛ ላይ ብዙ ሴሪያሎች እንጂ ብዙ ሰዎች አናይም። ለዛ ነው ሴሪያሎች የሚተከሉበት ቦታ ላይ ብዙ ሰው የማይኖረው።
This, in contrast, the southern inset and coffee growing regions of the country have a higher yield per unit area. This is an important reason for very high population densities in some zones in Waredas of southern regions in the read about earlier. ቀደም እንዳየን ሳውዘርን ናሽናል ፒፕልስ በፖፑሌሽን ብናየው 14 ሚሊዮን በደንሲቲ ብናየው ደግሞ በአንድ ቦታ ላይ ብቻ ምንድነው 133 ፖፑሌሽን ህዝብ የሚኖርበት ቦታ ነው ብለናል። ይሄ የሆነው ደግሞ እንዴት ነው? ቦታው ለከልቲቬሽን አሪፍ ነው፣ ግን ምን አይነት ክሮፕ ነው ከልቲቬት የሚደረግበት? እንሰት፣ ኮፊ ምናምን። እንሰትና ኮፊ ደግሞ ምንድን ናቸው? አንድ ቦታ ላይ ብንተክላቸው በትንሽ ኤሪያ ላይ ብዙ ምርት ማስገኘት የሚችሉ ናቸው። አሁን ለምሳሌ በአንድ ኪሎ ሜትር የተተከለ ቡና እና በ1 ኪሎ ሜትር የተተከለን ስንዴ እንመልከት። ስንዴው ብዙ ላይሆን ይችላል። ቡናው ግን አይደለም በ1 ኪሎ ሜትር በአንድ ዛፍ ራሱ የተተከለው ብዙ ነው። ስለዚህ እዛ አካባቢ ብዙ ህዝብ የሚያዝ ካፓሲቲ ያለው ማለት ነው፣ እንደዚህ ክሮፖች ያሉበት ቦታ። The development of a commercial farming in some parts of Ethiopia, such as Awash Valley, in other significant factors is in the population movement and the resulting effect in population distribution. ሌላው የአዋሽ ሪቨር አካባቢ ምንድነው የተጀመረው? ዘመናዊ የሆነ ፋርሚንግ ማለት ነው፣ ኮመርሻል ፋርሚንግ እና ይሄ ሙቭመንት ይሄ ዘመናዊ የሆነ ፋርሚንግ ደግሞ በአዋሽ አካባቢ መመስረቱ ለፖፑሌሽን ሙቭመንት ኢፌክት አምጧል። Some decades ago there were very few people in Awash Valley. ከትንሽ 10 ዓመታት በፊት አዋሽ ቫሊ አካባቢ የሚኖሩ ጥቂት ሰዎች ነበሩ። However, because the development has many small and few large commercial farms, several thousand of settled and migrated peoples are found in the area now. ነገር ግን አሁን ላይ የተለያዩ ዴቨሎፕመንቶች እንደነው እድገትና የሚያስፈልገው ለኑሮ ምቹ የሆነ ሲቹዌሽን ስለተፈጠረላቸው ብዙ ሰዎች ከሌላ ቦታ ፈልሰው እዛ በመሄድ እየሰፈሩ ይገኛል እና አዋሽ ቫሊ አካባቢ ያለው ህዝብ ቁጥር እየበዛ ነው ማለት ነው። In Ethiopia, urban and industrial growth or expansions are other human factors that bring another population redistribution over time, and they are responsible for the considerable spatial variations of population density at the present. ሌላው ሂውማን ፋክተር ሆኖ በዚህ ስር ማለት ነው በኢኮኖሚካል አክቲቪቲ ለሰው ልጆች በአንድ ስፍራ ያላቸው የፖፑሌሽን ስብጥር ምክንያት የሆነው የከተማዎችና የኢንዱስትሪዎች ግንባታ ነው። የተለያዩ ከተማዎችና ኢንዱስትሪዎች በሚገነቡበት ጊዜ የስራው አክቲቪቲ አሁን ለምሳሌ ቅድም እንዳልነው ባንኮች ቁጭ ብለው የጉልበት ስራ ምናምን የሌለባቸው ስራዎች በሚፈጠሩበት ጊዜ ሰው ለዛ ፍላጎቱ ስለሚጨምር ከአንድ ቦታ ወደ ሌላ ቦታ ይዘዋወራል። ስለዚህ በአንድ ቦታ ልክ እንደ አዲስ አበባ አይነት ሌላ ሲቲ አሁን ቢገነባ የህዝብ ስብጥሩን በቃ በጣም ያነቃንቀዋል። ብዙ ሰዎች ከተለያየ ቦታ ፈልሰው ወደዛ ይሄዳሉ። እዛ አካባቢ ፖፑሌሽን ይፈጠራል፣ የሌላው ደግሞ ይቀንሳል ምናምን ማለት ነው። እና የአርባን የከተማ መመስረትም የኢንዱስትሪዎች መመስረትም ሌላኛው ነው ፋክተር ነው። ሁለተኛው አበይቱ ሂውማን ፋክተር የምንለው ሂስቶሪካል ፓተርን ኦፍ ፖፑሌሽን ሙቭመንት ነው። In the history of Ethiopia, the pattern of movement of two major groups of peoples had a direct impact on the distribution of population in the country. ሌላው የህዝብ እንቅስቃሴ ነው። የህዝብ እንቅስቃሴ ማለት ልክ እንደ ኦሮሞ ፖፑሌሽን ግሬዚንግ ላንድ በመፈለግ ወይ ደግሞ ሰትልመንት ኤሪያ በመፈለግ የአንድ ኢትኒክ ህዝቦች በጠቅላላ ከአንድ ቦታ ወደ ሌላ ቦታ እየሄዱ የሚስፋፉበት መንገድ ማለት ነው። ይሄ በኢትዮጵያ የተለያዩ ህዝቦች ብዙ ለምሳሌ ኦሮሞ እና አፋር አይደንት ነው፣ ግን እንደዚህ አይነት ፖፑሌሽን ሙቭመንቶች ተካሂደው ነበር አይደል? እነዚህ ሙቭመንቶች የካንትሪው የፖፑሌሽን ዲስትሪቢዩሽን ላይ ሃይሊ ነው ኢፌክት ያመጡት ወይ ደግሞ አፌክት ያደርጉት። These two groups which make up the largest population of Ethiopia are the Semitic and the Cushitic populations. እና ሴሜቲክ እና ኩሽቲክ ተናጋሪ ፖፑሌሽኖች በጠቅላላ ሁለቱም ትልቅ ሙቭመንት ያካሄዱት ህዝቦች ናቸው። So, these two waves of population movement, one from the north or the Semitic and the other from the south, the Cushitic, lead to the high concentration of people around the central highlands of Ethiopia. ከደቡባዊ በኩል ኩሽቲኮቹ መጡ።
እነ እንትና ማለት ነው እነ ኦሮሞ ፖፕሌሽን ሙቭመንት። ከኖርዘርን በኩል ደግሞ ሴሜቲክ ተናጋሪዎቹ መጡ። እነዚህ ደግሞ የሴሜቲክ ቋንቋ ተናጋሪ የሆኑት እንደነ ትግርኛ ምናምን ከላይ ያሉት ማለት ነው። ስለዚህ ሁለቱ ደግሞ በኢትዮጵያ ሲታዩ ሃየር ፖፕሌሽን ያላቸው ወይ ደግሞ ብዙ ህዝብ የተጠራቀመባቸው ቦታዎች እነዚህ ናቸው፣ የኩሸቲክ እና የሴሜቲክ ቋንቋ ተናጋሪዎች ማለት ነው። ስለዚህ ይህ ሙቭመንት በተዘዋዋሪ የኢትዮጵያ ህዝቦች በሴንትራል ሃይላንዱ ላይ ብዙ ክምችት እንዲኖር ያደርጉት ሁለቱ ሙቭመንቶች ናቸው።